ዋጋ እንዲያጡ የሚያስችል ነው ሲሉ በአፋር ክልል ያነጋገርናቸው ነዋሪዎች ተናገሩ። ስርጭቱ ህዝባዊ አንድነትን ለማጠናከር የሚያስችል ይሆናልም ሲሉ አስተያየታቸውን ለጣቢያችን የሰጡ ነዋሪዎች ተናግረዋል። አብነት እስከዚያ አነጋግራቸዋለች። ኢትዮጵያን ለማፍረስ የሚመጡ የውጭ ኃይል ከውስጥ የሚንቀሳቀሱ ኃይላቶች በሙሉ ከታሪክ መነሻ ብናይ ከእንግሊዝ ጀምረህ ከጣሊያን ጀምረህ ኢትዮጵያን ለማፍረስ ሲመጣ የአማራ ማህበረሰብና የአፋር ማህበረሰብ አንድ ላይ ሆኖ ነው ኢትዮጵያን ያቀናው። በተለይ የአፋርና አማራ ወንድማማች ነው። በቃ አንድ ነው። አንድነት መጀመሪያ ከዚህ የኛም አማራ ነው፣ አማራም አፋር ነው። ይሄ አብርነት የነበረው አብርነት ላይ ቀጥሎ ይሄዳለው። አማራ ሚዲያ ኮርፖሬሽን ለአፋርኛ ክፍል መከፈቱ ለማህበረሰቡ ጥቅሜታ አለው። የአፋርና የአማራ ማህበረሰብ ግንኙነት የጎላ አስተዋጽኦ አለው። ምክንያቱም የማህበረሰቡ ከማህበረሰቡ ጋር ያለው ግንኙነት እንዲጠናከር ያደርጋል። ይሄ ጥቅሙ ምንም ጊዜ አንተ ጠላት ቋንቋም ቢሆን አማራና አፋር ቤተሰብ የሆነ ቀርቶ ጠላት ቋንቋም ቢሆን ማወቁ መደመጡ ጥሩ ነው። አሁን አንዳንድ ሰዎቹ ይሄ ቋንቋ ይሄ ነው ይሄ ይላሉ፣ የማይወዱበት ሰዎቹ ግን እነሱ ሚሉ መስተረጎም የከንቲ ከሚጠፋ የወቂ የምትሄደው ጥሩ ነው። ማንም ቋንቋ ሸይጣን ቋንቋም ቢሆን ቋንቋ ማወቅ ጥሩ ነው። ጆሮህን ቆርጦ ነው እንዲህም ያደረገ ብል እያለ ጥላሸት ይቀቡ የነበሩት ዘመናቶች አልፈው ዛሬ ላይ ደግሞ የአማራን የአፋር ማህበረሰብ ትላንት ታሪኩን አብሮ የተጋራ ማህበረሰብ መሆኑን አብሮ የኖረ የተዋለደ ማህበረሰብ መሆኑን ማረጋገጫ ሚዲያ መኖሩ ከምንም በላይ ትልቅ አሻራ ያሳርፋል። ሚዲያዎች የአፋርኛውም ቋንቋ የማሳደግ እና ቋንቋው ሁለቱ ቋንቋዎቹ ደግሞ ያላቸው ግንኙነት እንዲጠናክር ያደርጋል። አማራና አፋር አንድ ሆኖ ቀርቶ በህዝባዊ አንድነት ይፈጥራል። የዚህ አማራ ኮርፖሬሽን እዛ መጥቶ ወደ አፋር ክልል ላይ ያሉ ችግር ወይም ይህንን ነገር ማየት በጣም ጥሩ ነው። አሁን ሳይሆን ወደፊት ኢንሻአላህ አብሬ ያገዛለሁ። አብሬ ነው ይሄ ጥሩ ነው አይደል? ወደ አማራ ወደ አፋር ወርዶ ኢንተርቪው ሲያደርግ ወደ አፋር ምን አይነት ማህበረሰብ እንደሆነ ምን አይነት ማህበረሰብ እንደሆነ እንግዳ ተቀባይነቱ ባህሉን ነው ሁሉንም እንትኑን እንዲያሰድግ ይረዳዋል። አማራው ማህበረሰብ ደግሞ የአፋርን ባህል እንዲያውቅ ያደርጋዋል። የኢኮኖሚ ትስስራችን ለማጠናከር ኢኮኖሚያዊ ደግሞ ፖለቲካዊ አስተሳሰቦቻችን ደግሞ ወደ አንድ ለማምጣት ይበልጥ ይሄ ሚዲያ መከፈቱ አራተኛ መንግስት እንደመሆኑ መጠን ትስስሮቻችን ይበልጥ ያጠናክራል። ስለዚህ የአማራ ማስ ሚዲያ ኮርፖሬሽን መከፈቱ ከምንም በላይ ለአማራ ብሔራዊ ክልላዊ መንግስት ይሄ ሚዲያ ለከፈተው አካል ልባዊ ምስጋና ይናቀርባለሁ በአፋር ብሔራዊ ክልላዊ መንግስት ስም ማለት ነው።